ልዩ የጾም ጸሎት መስጊያ ኮንፈረንስ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ከጥር 18 ጀምሮ ለተከታታይ 5 ቀናት በአዲስ አበባ አጥቢያ ስለ ሀገራችን ኢትዮጵያ አንድነት ሰላምና ፍቅር ስለ አብያተ ክርስቲያናትና አገልግሎቶች እንዲሁም እግዚአብሔር አምላክ በመድራችን ላይ ላስነሳቸው ወንጌላውያን መጋቢዎች ነቢያቶችና ሐዋርያቶች እንዲሁም በተለያዩ ርዕሶች ላይ ለተከታታይ 5 ቀናት በጾም ጸሎት ማሳለፋችን ይታወቃል። በመሆኑ ጥር 23 እና 24 ማለትም ቅዳሜና እሁድ ሙሉ ቀን በአዲስ አበባ አጥቢያ የዚህን የጾም ጸሎት መስጊያ ታላቅ ኮንፈረንስ ተዘጋጅቷል። ጥር 23 እና 24 ስለ ሀገራችን ኢትዮጵያ በኃይል ይጸልያል። እግዚአብሔር በዝማሬ ይመለካል። በእነዚህ 2 ቀናት እግዚአብሔር ለዓለማችን በኃይል ቀብቶ ያስነሳቸው የእግዚአብሔር ሰዎች ሐዋርያው እስራኤል ዳንሳ እና ሐዋርያው ይዲዲያ ጳውሎስ በአንድነት ሆነው ያገለግላሉ። ማሳሰቢያ በአዲስ አበባና በአዲስ አበባ ዙሪያ ኦሮሚያ ክልል እንዲሁም በሰሜንና ምስራቅ ያሉ በ102 አጥቢያ ውስጥ የምታገለግሉ የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን አገልግሎቶች በሙሉ ጥር 23 እና 24 በአዲስ አበባ አጥቢያ እንድትገኙ ስንል በጌታ ፍቅር እናሳውቃለን። ዘመን ዘላለም ከተዋታረ ጥር 24 ስለተ እሁድ በመጨረሻው ቀን ሁላችሁም ነጫጭ ልብሶቻችሁን በመልበስ በአዲስ አበባ አጥቢያ በመገኘት እግዚአብሔርን በዝማሬ በአምልኮ ከፍ እናደርጋለን። የኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ድንቁ ኢየሱስ ድንቅ ያደርጋል።